ዋይ ግጭ ሞንታ ለወለደችልህ ለአስተማሪዋ ሴትዮ ለልጆችህ እናት ጎንፋን እየበላህባት ነው እንዴ? ምን ነው ዲማን ማኛው? ለምን ደስ ዋልክ? ዋይ ፌተህ አበለጭለጫ ለተወለወለ ጠመንጃ መስለህ ነው ያለ? እረ ዲማን ያራልዩ ልጅ አድናቆትህን የገለጥክበት መንገድ ተመችቶኛል። እንዶም አዲሷን ባለቤቴንና ልጆቼን ሸገረው ሲጂ አዲስ በመጣው ባስ ላዝናናቸው አቀጃለሁ። ኦስኪ ተረጋጋ ብራ መጀመሪያ ትንሽ ፊልምና የሙዚቃ ክሊፕ ይሰራበት እንጂ። እረተው አታዘናጋኛ ማን። ደሞ ምን አይነት ፊልምና ክሊፕ ነው የሚሰራው ባስ ላይ? መጀመርታ አዳኖች አሾበረቀች ለአዲስ አበባ አይቶቢስ ገዛች ብሎ ለጋሻ አበራ ሞላ ዩዞፍ ዳዲ አለ። እራንተ ሰው እያታስቀኝ። ከዛስ? ከዛ ደሞ ለዲያቀን ዳንኤል ክብረት ለዛሬው ሎሊት ስም ባስ የማውቅ ይመስለኝ ነበር፣ ዛሬ ግን በአይኔ አየሁት ብሎ ለፌስቡክ ይፖስታል ያለ። አብዷል አብዷል ብሩ ቀጥል። ከዛስ? ዋይ ከዛ ደሞ ለአብይ ይልማ ለሚባል ኮንስፓይረሲ ተንታኝ ባይ አዲሱ ባስ በኢትዮጵያ ላይ ላለው የሳጥናኤል ገሎ ሲጋለጥ ብሎ ማንም ሰው በባስ ላይ እንዳይሄድ ያስጠነቅቃል ያለ። እረዲማን ያንተ ጭዌ እኮ አይጠገብም። ከዛስ? ቀጥልልኝ በናት። ዋይ ሞነ ከዛ ትሎኛለ። ከዛ ደሞ ኦሮሞማና አዲስ የተገዙት ባሶች በኢትዮጵያ ላይ ያመጡት የህልውና ጋሬጣ ብለው ኢትዮ 360 ለዩቲዩብ ላይ ቢገቡና ለህዝቡ ያስደምሙታል ያለ። ለአሜዚንግ እኮ ነው ጌቾ። አይ አንተ ሰውዬ፣ አንተ ራሱ አሜዚንግ እየሆንክብኝ ነው። ቆይ አንተ ግን ስለዚህ ጉዳይ ምን ትላለህ ጌቾ? በእንደዚህ አይነት ነገሮች ላይ ደመቀይን ሳላማክር መናገር አልችልም፣ ይቅርታ። ደመቀይን ሳላማክር ስትል? አልገባኝም ዲማን። ለመከተሌ ማለቴ ነው። ዋይ ነገር በቀጥታ ካልነገሩህ አይገባህም እንዴ ቦምባክላት?